ለዘለዓለም ይወደስ በኢየሱስ። ዛሬም ወንጌሉን ከፍ እናደርገዋለን በጌታ በኢየሱስ ክርስቶስም። ወንጌል በባህሪው ርጋ ያለን ነገር አይደለም የሚወደው። ዲስተርብ የሆነ በኢየሱስ በሚናወጥ ነገር ውስጥ ወንጌል ይሰበካል። ለመሰለ ይሄ በኢየሱስ ክርስቶስ ወደዛ ለመሄድ ግራ የገባውን ሰው ኢየሱስ ጌታ ነው ብለህ ወደ እውነት መንገድ ትመለሳለህ። ምክንያቱም እውነት ብዙውን ጊዜ ዋጋ ያስከፍላልና፣ እውነት ደግሞ የእግዚአብሔር ቃል ነው። ስሙ ለዘለዓለም ይባረክ። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያድናል በኢየሱስ ክርስቶስ። መጽሐፍ ቅዱሱን አንብቡ፣ መርምሩ። 66ቱን አንብቡ፣ 81ዱን አንብቡ፣ መጽሐፍቶችን አንብቡ። ገልበጥ አድርጉ፣ አንብቡ። ስታነቡ የሚነገረው የሚታየው በኢየሱስ ክርስቶስ የእውነት ቃል የእግዚአብሔር ቃል ብቻ ነው። ሌላ ምንም ነገር የለም። ትላንትና ብያቸዋለሁ። በኢየሱስ ክርስቶስ ሳናቅ ተሸውደን ነበረ። አራዳ ሆኖ ብዙዎች በኢየሱስ ክርስቶስ እኛ ሳናነብ ውሸትን ገልጠውልን እውነትን ደብቀው ነው። ዛሬ የእውነት ወንጌልን ከፍ አድርገው ሆነዋል። ኢየሱስ ጌታ ነው በኢየሱስ ክርስቶስ። እንግዲህ እዛ ጋር ምንድነው እየተሰማ ያለው? እዚህ ጋር ምንድነው እየተሰማ ያለው? አንተ ጋስ ወንጌል እየተሰበከ ነው? እንዲበላ ማህበራዊ ሚዲያ ላይ ወጣና እንዲበላ። ወዳጄ መዳን በሌላ በማንም የለም። ይሄ ቤት የሚታወቀው በነገራችን ላይ የእግዚአብሔርን ወንጌል በመስበክ ነው የሚታወቀው። ይሄ ቤት የሚታወቀው ለእግዚአብሔር ታማኝነት፣ ለእግዚአብሔር ታላቅነት፣ ለእግዚአብሔር ኃያልነት በኢየሱስ ክርስቶስ ስንሰግድ ነው የሚታወቀው። ምክንያቱም የሰማይን አምላክ እግዚአብሔር እናመልከዋለን። እኔና እናንተ ከክፉ ነገር እንተርፋለን፣ እናመልጣለን። ጌታ ለዘለዓለም ይባረክ። የወደደን የረዳን የገዛን አምላክ አቅም የሆነን አምላክ ልዑል እግዚአብሔር ከኛ ጋር ነው። ስለዚህ መዳን በሌላ በማንም የለም። በኢየሱስ እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ፣ ከአጋንንት ማምለጫ ኢየሱስ፣ ከሞት መዳኛ ኢየሱስ፣ ተስፋ ከቆረጥንበት ህይወት ወደፊት መምጫ ኢየሱስ፣ የምህረትን በር ማግኛ መንገድ ኢየሱስ፣ ከጨለማ መነጠቂያ መንገድ ኢየሱስ፣ ከጭፈራ ሰፈር መምጫ መንገድ ኢየሱስ። ምክንያቱም መጽሐፍ ቅዱስ ሲናገር እንደዚያ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያድናል። ሃሌሉያ! በኢየሱስ ክርስቶስ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእውነትን ቃል በኢየሱስ ክርስቶስም ተናገሩ። ኢየሱስ ጌታ ነው። በእግዚአብሔር ነው ሁሉም ነገር አምሮልን፣ ሁሉም ነገር ተውቦ ያለው። የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር መልካምነት፣ የእግዚአብሔር ሰላም በኢየሱስ በህይወታችን በሷል። ዛሬም በእግዚአብሔር ፊት አለን፣ እንኖራለን፣ ጌታን እናገለግላለን። እግዚአብሔር ወደኛ እስኪመጣ እኛም ወደ እርሱ እስከምንሄድ የናዝሬቱ ኢየሱስ ክርስቶስን ከፍ እናደርገዋለን። በኢየsus ክርስቶስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ነው። በመውደቅ መነሳት እግዚአብሔር ረድቶን በዚህ አለን። ጌታ ለዘላለም ይባረክ በኢየሱስ ክርስቶስ ነው። ቲክቶክ ላይ ቴሌግራም ላይ ያላችሁ ወንድሞቼ እህቶቼ እግዚአብሔር ይባርካችሁ። ተባረኩ በኢየሱስ ክርስቶስ ነው። ወንጌልን አገልግሉ። የእግዚአብሔርን ምህረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን መልካምነት፣ የእግዚአብሔርን ኃያልነት አውሩ። ጌታ በነገር ሁሉ ይርዳችሁ። ኢየሱስ ጌታ ነው። ሃሌሉያ! ወንጌል ይለውጣል።